እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ወየውልህ ነው ያለ። እንግዲህ የምናየው ትውልድ ይሄ ዘመን ወጣት ንስሐ ካልገባ ይሄንን ዘመን እንደማይሻገር፣ ወደ እግዚአብሔር ካልተመለሰ ይሄንን ዘመን እንደማይሻገር፣ አርብና ሮብ በዝሙት ዓለም የወደቁት፣ በዕለተ ሰንበት እሳት የቆሰቆሱት፣ ውሃ የጨለፉት፣ መንገድ የተራመዱት፣ በዕለተ ሰንበት ዝሙት ላይ የወደቁት ሰዎች በኢትዮጵያ ምድር ላይ ንስሐ ካልገቡ አላቆምም ስላለ ሁላችን ክርስቲያን እስከሆን ድረስ እንግዲህ የመጨረሻው ዘመን ከእንግዲህ ወዲያ የመጨረሻ ዘመን የሚባል የለም፣ ያለችው ጥቂት ሰዓት ስለሆነች ኢትዮጵያ ኦርቶዶክስ ከጳጳሱ እስከ ካህኑ እስከ ምዕመኑ ድረስ በአንድ ልብ በአንድ አይምሮ ሆኖ የመጣውን የሚያቃጥለውን እሳትና የሚቆርጡን ሴፍ የግድ እንዲመልስ ታዘዋል። ይህንን ትእዛዝ ሰምቶ ደግሞ ንስሐ የገባው እንደ አናንያ የሚመጣውን ነገር በጥበ መላእክት ጠብቆ ይህንን ዘመን ተሻግሮ ከአባቶቻችን ጋር ሰማዕትነት ተቀብሎ በምድር በሰማይ የኢትዮጵያ ሕዝብ በሰማይ ሙቶ አልቋል። ከእንግዲህ ወዲያ ንስሐ ገብቶ የተዘጋጀ ከሰማይ ሞት ለመዳን ከተፈለገ ንስሐ ገብተን በምድር የምድር ሞት ሳንፈራ የሰማይ ሞትን ፈርተን ተዘጋጁ ስለተባለ ሁላችንን ለንስሐ ሞት ያብቃን። የቅዱሳን ጸሎታቸው ልመናቸው ለሀገር ለኢትዮጵያ ያደርግልን። የቅዱሳን አምላክ ይህንን ቦታ ሚስጥር ለጳጳሱም፣ ለቄሱም፣ ለቆሞሱም ይግለጽልን፣ ለምእመናኑም ይግለጽልን። አባታችን አቡነ አረጋዊ እንግዲህ ከመጋቢት አምስት ጀምሮ በሞላ ዓለም ላይ ብቅ ላለው ብሏልና ብቅ ብዬ ወደ ቦታ ወደ ዋሻ ይመለሳለሁ ብሏልና እግዚአብሔር ይችን ቃል በእውን ለሀገር ኢትዮጵያ ብቅ ብሎ ቃላቸውን ተናግረው እኛም ጠንክረን ንስሐ እንድንገባ የአምላካቸው ፈቃድ ይሆንልን፣ ከረድኤቱ አይለይልን። ጌታችን መድኃኒታችን ክርስቶስ በመሃላችን አጠገባችን እዚህ ካህን የለም በመስቀል የሚባርከን፣ ቆሞስ የለም በመስቀል የሚባርከንና ጌታችን መድኃኒታችን ክርስቶስ ሁላችንን በዓይኑ ብሌ እንመልከተን፣ በምሕረት እጁ ዳስሰን፣ በኃይለ መስቀሉ ይባርከን። ወስብሐት ለእግዚአብሔር።